قد شغولك نشيدا. طبت ذا اليوم محلا، طبت ذا اليوم محلا. أهلا أهلا أقبل العيد فأهلا، أهلا أهلا أيها العيد وسهلا، سهلا سهلا قد شغولك. ይሄ ማባዛት መብቱ ከኛች ወጣብን። እኔ ሚዲያ ላይ መናገር አልወድም እንደዚህ አይነት ነገር፣ ምክንያቱም እኔና አላህ እንተዋወቃለን። በቃ አላህ የሰጠኝ ጸጋ ነው። ሙስሊሙ ይጣላናል እንዳንል ብዙ ሰዎች አናቆት ይገልጹልናል። ምን ሰራው ለገንዘብ አይደለም፣ ለመስራቱ ደግሞ ገንዘብ ያስፈልገናል። ከሀያ ምናምን ሺህ በላይ በወር ይፈለግብኛል የመድኃኒት መኖራል። አዎ የልብ ህመም ነው ያለ። ለህብረተሰቡ አሁንም ቢሆን ህይወታችን እስካለች ድረስ በዚህ ነው የምትሰሩት፣ እስካለን ድረስ ደግሞ እንሰራለን። ልጅ ልጅ የመረፍበትን ጊዜ እንገባለን። ሰላቱ ወሰላሙ አላ ረሱሉላህ። እኔ እንግዲህ ነሽዳ የጀመርኩት ባላስታውስም ከአንድ ከአምስት ዓመት በፊት ይመስለኛል። እንግዲህ ከዛ ጊዜ ጀምሮ ነው بسم الله الرحمن الرحيم. الحمد لله رب العالمين، الحمد لله الذي هدانا وما كنا لنهتدي لولا أن هدانا الله. نشيدا يا جمركوت أسرزت إن سماني على التكبر بسم الله يا سرعة تكبرينت يا خمالتم أنا يسرع سرعة تكبرينت دالو እንነበር ለሚባል ያው ሰው ጆሮ ከደረሰ በኋላ ነው እንደገና ደግሞ ወደኛ ተመልሶ ለሚቀጥለው ሳምንት መሻቸ የነበረው ማለት ነው። ስለዚህ አሁን ግን ያ ነገር በመቆሙ የኔ ስራ ተቀባይነት እንዳለው አይሰማኝም። ይሄው ነው ተቀባይነት ያለው ለማለት እቸገራለሁ። በሁለት አይነት ነው የማየው። ተቀባይነት የለውም ካልኩ ተሰምቷል። የኡስታዝ መሐመድ አወል ሳላ ሲሰማለት እኔም አቃል። ተቀባይነት የለውም የሚያስበው ደግሞ እሱ ያሳተማቸው ህትመቶች በእጁ ስላሉ ተቀባይነት ቢኖር ኖሮ በእጄ ለምን በእጄ የሚቆየው በእጄ ያለው ነገር ለወደፊት እንዳልሰራ ስለተፈለገ ከኔ አልወጣም። መልእክቱ ይሄን ይመስላል። ያው ስለኩብሬ ነው ወደ ዝምገባ የዚህ የዋናው እንደዚህ በፈለጋችሁ በመጠን እንድታስፈር ኩብሬ ነው። ምንድን ነው ያጠላው ጥላ ሙስሊሙ እንትን ላይ ነሽዳዎች ላይ ያጠላው ጥላ እንዴት የምትገልጹት? አሁን ያለው ኩብሬ ማለት ነው ሰዎች ዝምገባ ይደርስ ከሆነ ብስሚላ። ይሄ ኮፒራይት ማለት ኮፒ የማባዛት መብት ማለት ነው እንግዲህ ቃል በቃል ሲተረጎም። ስለዚህ ይሄ ማባዛት መብቱ ከኛ እጅ ወጣብን። እንዴት እንደወጣ እንግዲህ ምናልባት ጥናት ሊፈልግ ይችላል አናውቀው። ነገር ግን ሙስሊሙ ይጣላናል እንዳንል ብዙ ሰዎች አድናቆት ይገልጹልናል፣ ይነግሩናል። ጥሩ እንደሰራን በተለያየ መንገድ ይገልጹልናል፣ በብዙ በኢሜይል፣ በተለያየ አድራሻ፣ በቴሌፎን። ማሻአላ ማለት የለም። ስለዚህ ለወደፊቱ እንድንነሳሳ ስንበረታታ፣ ግን እዚህ ጋር ደግሞ ስንመጣ እኛ ያሳተምነው ወይም እኛ ለህትመት ያበቃነው ስራ እጃችን ላይ ቁጭ ብሏል። ይሄ ነገር ግራ ያጋባል። ስለዚህ ራይቱ ከኛ ወጥቷል ወይም ደግሞ መብታችን እንዳጣን ይሰማናል። ያው እንዳለን አለን አልሐምዱሊላህ። በጣም ፈራለሁ መግለጽ። ምን ሰራው ለገንዘብ አይደለም፣ ለመስራቱ ደግሞ ገንዘብ ያስፈልገናል። በጣም ተሸጠ፣ በጣም ለወደፊት ጥሩ ነገር ያሰራሃል ብሎ ነው እኔን የሚገምቱኝ። በተለይ ሁላችንም የሚገምቱት ደግሞ እንደዛ ነው። ምክንያቱም ከብዛት አንጻር ደግሞ ብዙ ራያ ብዙ ይሸጣል ብዙ እንትን ይላል ተብሎ ስለ እኔ ብዙ ነገሮች ስነሳ ሰማለሁ። የዚህ ጉዳይ መጠየቅም መመለስም የምፈራበት ምክንያት ለገንዘብ የምንሰራ አድርጎ ሰዎች ሀሳቡን እንዳይዙብን ነው። ለገንዘብ አይደለም የምንሰራው። ለምሳሌ አንድ ካሴት አሳትመን ለህብረተሰቡ ጋር ለማቅረብ እኔና ኡስታዝ መሐመድ አወል ሳላህን የሚያስፈልገው ሚኒመም አንድ ካሴት 8 ብር ነው። 100,000 ካሴት ለማሳተምና ለማቅረብ 800,000 ብር ያስፈልገናል።
والله بالزمان إهن المياو قلن وكيلو تشاكين بيتشانات هبرت سبو على وكم إهن المياس دستين زاري من مقرس أو نقر ملكتو هبرت سبو قادر سوال إني دمو مسرات هالشاركم مكنياتهم هبرت سبو بجيالي أتسرو بلو يفرد بني مسلي أي ولتني على جمر أيام داي سراي مري مسلين يا يني ما جازن ما لتنو أساتمي بزو سراونا أساتمي بزو أساتم كنا بزو يشتا بزو أدمى تعلن مسلون أساتم كني يا أساتم قاد شو هتما توج ولت ما جازن مولو كتب ولا لين يا من أربعة نانثان كاميرا شو دل خاجينجو ثكر سوي لبر السبوم يمكر ببته ونيتا إنورال لا أمّه يمنع جرو نجر منه كمهمل سوى ورسا على ويد بكرية بامجا بهاي بر وتوسي دي بجزا وهي أسر بر وتوكاسيت بجزا ما لتنو هبر السبوم أي بوجام إني نمامل أول سالا نمو يتكمنال لمن أهون إني يمسرات مورالي أن نبر لمن لو تبرو سبات حزب ويمه وكين يرايان حبتامو رايان باب ثما درگون اننا الله دمو من يتواقو ليلى رايانا تسابا رايا بتام بزو شيا چندالن مسما بلشي تاريخ ما بزو شيا چندالن اه بتقا ايدو مسما رايا ميالدال دسمچان ادا يالبسو اندگنا دمو حفتام تبلو سبال انگدي ياو ربا تبدلي ولدال ولدال بيچ بچم ايه استقر ورات بتككل يسويدا باليداوچو يهن يايوني ناچو ይመለከቱኛል ወይ ያዩኛል ብዬ ገምታለሁ አልহামዱሊላህ ደሞ እዳም ደሞ ብድር የሚያገኝ ሰው ብድር የሚሰጠኝ ሰው በኖሩ ደሞ አልহামዱሊላህ ታላልም ብድር ጠይቄ ደሞ ማግኘቴ አንድ ሆነ ወንድሞች አሉኝ ማለት ነው እያ አስተሰከናል ሁለተኛ ነገር ደሞ እስከ ቅርብ ጊዜ ድረስ ወደ ኦልሞስት ወደ 400 ሺህ እንደዚህ ብሮች በኔ ላይ የቆዩ የተቆለሉ ወዳውት ምክንያቱም እየተበደረን ነበር እንግዲህ ኦሮምኛና ማርኛ ነው የምሰራው ሁለቱ ህትመቶች ብር ይዞብኝ ይሄዳሉ ህብረተሰቡ ቅርብ ጊዜ ነው የተረዳው ህብረተሰቡ ካሴቴን አንፈልግም ድምጽን ነው የምንፈልገው እንዳለኝ ማለት ነው ቅርብ ጊዜ ነው የተረዳው ድምጽን እንፈልጋለን ስራዎችን እንፈልጋለን ግን ዳግም እንፈልግም የምን በተግባር ነው ያሳየኝ በተግባር ምንድነው በምንድነው ዳግም የሚሰራው እኔን ህብረተሰቡ ራያ በጣም ሽያጩ በጣም ሃይ ነው ብሎ የሚያወራው ሰው አንድ ካሴት ገዝቶ የማያውቅ ሰው ነው እስከ ቅርብ ጊዜ ድረስ ብዙ መቶ ሺዎች በኔ ላይ መግለጽ የማልፈልገው መቶ ሺ ላይ ነበሩ አልহামዱሊላህ ረብል ዓለሚን የ ቶፊክ እስላሚክ ሴንተር አሜሪካን ሚኒሶታ የሚገኘው ስፖንሰር አድርጎልኝ የባለፈ አመት ባሳተመልኝና እንደውም የኳታር ጀማዓ በተባበረኝ የሰውይዳው አልহামዱሊላህ ተቀበሉ ቢስሚላህ አላ ኩል ሐል ደዝ መመካከሩ ጥሩ ነው ለዚህ በቃሉ አላልኩም ነበራ الحمد لله يا زاري سوست عرات عمد تهين نصرا جمر مالتنا بزوك زي دقاقمين دمنا كرو اني توبت قد نشد انا نصرا بعد الله لكن بزوك دمنا هتوج ملال بزيس منقد انا ندموش ما نساطات كوي تشالال ملو سيلوينو نشد تاريك استيقب باوتار الله مكازا قبت جيقن መኖር ያርኩት በዛሬ 3 አመት ጥሩ ተሰራ ደግና በሁለተኛው አመት ተሰራ ጥሩ ሆነ አሁን ያመት በተለይ ያሁኑ አመት ግን አሳታሚዎች ጋር ዲል ያረክ ነው ያው የተገኘችው ለንካፈል ነው ተሰራ ወደ አስተምበት መጨረሻ ላይ 50 ሺህ አተቡና ኩቻሉ እዚህ ሁለት ነገር አለ በኔ በኩል ያለው አንደኛው ከዚህ ስራ ተጠቃሚ ነኝ 50 ሺህ ሰው አላደመጠም ነው እኔ አሁን ይሄ ነው ግራም ይገባው እና እስኪ እኔ በዛ ላይ መዳሪ ተወስታለሁ እንዴ ማምተኛ ባይድ መዳሪትም ወጣከሙ ከዚሁ ገንዘብ ነው ለመዳሪ ስጡኝ አልተሸጠም እሺ እንደገና ደግሞ እስኪ ሌላ ስራ ለመስራት ልነሳሳ ለስቱዲዮ የሚከፈል አልተሸጠም ነው ማለት ነው ያልተሸጠው ስላልተደመጠ ነው አዎ ያልተሸጠው ስላልተደመጠ ነው ወይ ምን ጥያቄ አነሳው ለነዚህ ሰዎች አይ ምንድነው ያው ለክሬም እንደምሰማው ተባራሪ ነው በፍላሽ ነው የሚወስዱት በእንደዚህ ነው በእንደዚህ በትላይ ነገር መንገድ
እንግዲህ ወይ ሰው አልፈለገኝም ማለት ነው። ስለዚህ ወደ ማቆም አይደለም እና አሁን በተለይ የሚያሳፍረኝ አንድ ጊዜ ከዛ የዛሬ አመት ረመዳን እጥፋ አስር ቀን ገብቼ ነበር አንድ መስጊድ ውስጥ። እዛ መስጊድ አንድ ልጅ ድምጽ ሰምቼው አዛን ሲያረግ በጣም ደስ አለኝና አንተ ምታደግ ልጅ ነህ ኢንሻአላህ በሚከተለው አመት ነሽዳ ትሰራለህ አብሽር ስለው በጣም ልጁ ደስ አለው። ይሄንን ለማሰራት ስቱዲዮ መክፈል አለብን። ይሄን ልጅ ለማሰራት የተለያዩ ግጥሞችን መሰብሰብ አለብን። ይሄን ልጅ ለማሰራት ብቻ ብዙ የሚሳተፉ ሰዎች አሉ። ለነዛ ገንዘብ ያስፈልጋል። እኔ የመድኃኒት አላገኘሁም እንኳን ይሄን ልጅ ላሰራው ይደውልልኛል። ቆይ ጠብቅ አብሽር እለዋለሁ። ስንት ቀን ስንት ጊዜ አብሽር ስለው ለራሴ ያፈርኩ። እኔ ግን እዚህ ተቃራኒ ነኝ ማለት ታሳብሱ በመደውል ሄዶ ድምፁ ያመረው ይሄ ሰው ዲሞን የሚችል ይችላል ብሎ እንትን ብሎ ነው። እኔ ግን እኔ ጋር መጥቶ ነው ሸሸው ለደም አይዮ ግጥሙን ይዞ ድምፁን ይዞ ምን የመሰለ ድምፅ ይዞ ነፃ እንድታተምልኝ ሲመጣ ሸሸው። ለምን ውስጤን ስለማቀ ይሄ ሁሉ ለወደፊት የሚመጡትን ሰዎች ላይ ምንም ማምጣት ቀርቶ ለራሳችንም እንዴት ነው ለራሳችን እንዴት ይሆነን ነው ለራሳችንም። ምክንያቱም እኔ የተፈረደብኝ ነገር ነው መስለኝ እኔ ማዳመጡ ነው ልጅያለሁ ህዝቡ ጋር መድረሱ ነው ልጅያለሁ ያዘንኩት ማሳተም ባለመቻሌ ጋር ነው። እኔ ማሳተም አልችልም ወላሂ አልቻልም ማሳተሙ ጋር አልቻልም። እንዴት ለምንድን ነው የምናሳተመው? ለገንዘብ አንሰራ የምንለው እኮ በገንዘብ ደግሞ ያለ ገንዘብ ደግሞ አናሳተም በምንድን ነው የምንሰራው? ስለዚህ ህዝቡ እኛን ካልፈለገ እኛን ካልፈለገ ምንም ማድረግ አንችልም ነው እዚህ ጋር ማለት የምንችለው። ህዝቡን አይጎዳው እኛን ደግሞ ይጠቅመናል። ስለዚህ እንዳሰባችሁት አይደለም የሆነው ነገር እኔ እኛና አላህ ነው የምንታወቀው። እስቲ እንትኑን እናሳያለን ወደ ህዝቡ ጋር ጣና ህዝቡ ነው ሙሉ ለሙሉ እናንተን ለመጋት ወይ ምናሉ ክብር አለ እናንተ የገንዘብ ኮፒራይት የሚለው ነገር ገንዘብ በደንብ ያገኛል ይመስለኛል። እሱ አሁን ያልከው ማዳመጡ ነው ይራያል እንደዛ አባቱ ማዳመጡ ነው እንጂ ራያል የጉዳም ደው አልሆነ ይያወቀ ያውቃል። ራያ በምን ሲያቀጥለው? አዎ ስለዚህ እሱ ነገር ለምን መስራት እንደምናገኝ እኮ በአመት ውስጥ እኮ እንዴ ነው ከዛ በላይ መጥተህ ይቻላል መስራት። እሺ አይ አማራጭ ነው አሁን ቴክኖሎጂ እንዴት ፍላሽ ይቀበላል? አንድም እኮ የቴክኖሎጂ ፍላሽ መቀበል ይሆናል ግን እስቲ እንዴት እናደርግ? ኦሪጂናሉ እንዴት ንመገስቶ ወደ ፍላሽ ቀየረ? አማራጭ ስትና ለዚህ እሺ ባው ለሚሰማስ እኛ ስራ ለዚህ ያለው ራስ ተማርስ ቢስሚላህ። አሁን ይሄ ምናልባት እኛ አላህ የሰጠን ኒዕማ ነገር ኒዕማ ነው። ያንን ደግሞ ከማድረስ ውጪ አሁን ይሄ ቴክኒካዊ ነገር ውስጥ ገብተን እንዲያርክ ምንድነው ነገር የለም ግን ጉዳታችንን መናገር ስላለብን እናገራለን። ያለንበትን አህዋል ነው እየተናገርን ያለነው። ስለዚህ ነገ እንኳን አይደለም ሌሎች ሰዎች ልንስብ ቀርቶ ራሳችንም ከዚህ ጉዳይ ልንወጣ ነው ይያለ ነው ጃው ለምናገር ምን ይችላል ይሄን ቢያረጉልን ማለት ቢቻለው ኦሪጅናል ሲቲ ነው ያምና ሳጥቱ ይሄ ኦሪጅናል ሲቲ ፎቶአችን በትክክል ቢታየውና የታሸገ ሲቲ ነው ያንን ሲቲ ወላሂ ያዳዱ አድማጫችን ቢገዛ እኛ በጣም ተጠቃሚዎች ነን። ከዛ ማፈ የተሻለ ነገር ስራ ሰራለን። አሁን ግን ዋናችንንም ቀርቶ አይደለም ኪሳራው ውስጥ ነው ያለ ነው። ቢያንስ ቢያንስ ኦሪጅናሉ ሊገዙል ይገባል። ስለዚህ አሁን ህብረተሰቡ ሊተባበር እንደሚገባው ነገር ቢኖር ብዬ ማስበው በኔ እኛ ያሳተምነው የኛ ፎቶግራፊ ያለበት እንደዚህ ሲዲዮ እንደዚህ ተቀደምት ባይጠቀምበትም እኮ ባይጠቀምበት ራሱ አንድ ሰው ከኢማም መዳወል ኦሪጅናል ገዝቶ ቢያስቀምጥ ለሌላውም ቢሰጥ ማለት ነው በጣም እርሶ ሌላ ስራ እንዲሰሩ ያደርጉታል። ተከላ ፊት እንደው አሁን የኡስታዝ ራያም የኢማም መዳወል ሰላም ጩኸት ሌላ ነገር አይደለም። የተገኛ ከየትም ብለን አምጥተን ከሰዎችን ጋር ዲል አርገን አምጥተን ያሳተምነው ቁጭ ብሎ ያያየነው ይታያየን ወይ እሱ ወደ ምግብነት አይቀየር ወይም ደግሞ አስቸጋሪው ነገር ውስጥ ነው ያለሁት። በተለይም እኔ ያውቅ ያለሁት ሁለቴ ኮሮብለን እንዴ
ከሀያ ምናምን ሺህ በላይ በወር ይፈለግብኛል የመድኃኒት መኖሯል። አዎ የልብ ህመም ነው ያለ። ግን ከየት አምጥቼ ነው አሁን እንኳን መድኃኒት ማወጫ አይደለም ምግብም የሚበላበት ሁኔታ የለም እያልን ያለ ነው። ይሄንን ነው አሰላሙ አለይኩም ያ አህባብ አልኪራም አብደው ለበረካ ብስም ረብ ልአናም አላህ በፍቃዱ ሰጠን ድህነ ልስላ አሰላሙ አለይኩም ያ አህባብ አልኪራም አብደው ለበረካ ብስም ረብ ልአናም الله بفقاد وسطن دين الاسلام الحمد لله بل في ليل والايام يا غنانين جتا بامان بسلام بنبيات الله وصلات النسلام يورد باچونا الى يوم القيام والطعم من تحت الظلام قال النسيا قو وحده ولا شريك ሁላችንም የመጣን ካለ በይን ይባል ነገር ወለዚህ ነው ሲመጣ አሁን ማለት የሆነ ነገር ዲሚዳ አስተዋጽኦ አድርጋለሁ ብሎ ባለማን ኮፒራይት ስለይቆም ነው ኮፒራይት ቁኛ ዲናች ለምትቀበለው እንጂ እያዛኛው ዓለም ላይ ብንገባ መስራት እንችላለን ከሚገባው በላይ መስራት ለምን እነሱ የምትቀቀሙት አንድ የሆነ ነገር አላቸው እዚህ ጋር እኔ ማሶ የወለው ነገር አለ ምንድነው እዚያ ቤት ቢየልክለት እዚያ ቤት ያለ አንድ ወሬ ነገር አለ ብታተም ኮፒራይት ቢሰራጭ ጉዳያቸው አይደለም ለምንድን ነው ኮንሰርት ይዘጋጃል ኮንሰርት ያዘጋጁና በዛ መድረክ ላይ ለአንድ አመት ሸፍን አድርጎ ባጀታቸውን ዘግቶ ከአንድ መድረክ ላይ ይወርዳል በአንድ መድረክ ላይ የሚያገኙት ነገር እነሱ ይሄን ነገር ይዘጋላቸዋል እኛ ደግሞ ያለ አላህ ምንም ነገር ያለን ነገር የለም ህዝቡ ሳያውቀን ስለኛ ይናገራል አያውቀን والله يقرب غزي يهونو ي كوارتر جماعه عندهم جروبوچ ناتچونا اندهو ماكينا نغزاله بلانه نبراري كاون بفيت يزاري اولموست يزاري سنت ور 6 ور منامن اكبابي اندهو ايه لچ اندهو ماكينا بيغستنلت اندهو يا جماعهچنن يدرشاچنن بنوطا تبلو سبال اري يا زو لاند كروزر ازي ما برم يالو تنش نو بلو قالو نال الله اكبر والله ما توري رجري سلازي سلن سلنيا ساياوق ስለኛ የምናገሩ ሰዎች አላህን ፈሩ እንላለን። ገባ? አንድ አንድ ቦታ ላይ ራያዚ አይነት ቦታ ላይ ብር ሲያከፋፍል ወሎ ሄደ የምባልም ነገር እዚህ አከባቢ እንደው ብር ሲታከፋፍል ወሎ ሄድክ ምን ነው እኛ ራሳን ያሉን ሰዎች ሁሉ አሉ። እኔ እስከዛሬ ድረስ ተጎድቼ ታቃለህ ወይ ብሎ የጠየቀኝ ሰው ምናልባት ውስጤን የሚያውቁ ወንድሞቼ ካልሆነ በስተቀር እስካሁን ድረስ አላጋጠመኝም። ቅርብ ጊዜ ጋዜጠኛም ልበል ጻፈም ልበል መሐመድ ፈረጅ ስጠይቀኝ ደነገጥኩኝ። እንዴ አይነት ጥያቄም አለ እንዴ? ካርቦንን ስለማላቅ ነው ስለማያቅ ነው። ራያ አልተጎዳህም እንዴ? በዚህ ዙሪያ ላይ ስላንተ እኮ ብዙ ነገር ሰማለሁ። ራያም እኮ ተጎጂ ነው የዚህ የተጎጂ አካል ነው ተብሎ ስነገረኝ እንዴት ራሴን ማመን አልቻልኩምና እንዴት ነው ብሎ መሐመድ ፈረጅ ሐሳቡን አነሳብኝ። መሐመድ ፈረጅ ሐሳቡን ሲያነሳብኝ ወላሂ መሐመድ ፈረጅ እንዲህ ነው ሲባል ደነገጥኩ። እኔ ሚዲያ ላይ መናገር አልወድም እንደዚህ አይነት ነገር ምክንያቱም እኔና አላህ እንተዋወቃለን። በቃ አላህ የሰጠኝ ጸጋ ነው። አላህ የሰጠኝ ጸጋ ደግሞ ለአላህ የገባሁት ቃል አለ። ለአላህ የገባሁትን ቃል ደግሞ ህይወቴ እስካለች ድረስ ለመስራት ነው። ለአላህ የገባሁትን ቃል እንዴት አድርጌ ብረተሰቡ ጋር ላድርስ ደግሞ ተልክነክ ነው። ብዙ ነገሮች ውስጥ አልፈን ዛሬ ደረሰን። አልሐምዱሊላህ ረብ አለሚን የምለው ነገር ደግሜ ደጋግሜ ምንድነው ህብረተሰቡ ይፈልገናል እንደምመስለኝ ህብረተሰቡ እንደምፈልገን ደሞ ያዳምጣናል። እኛም ደሞ ህብረተሰቡን ስለምንፈልገው ለአላህ ብለን እንወዳቸዋለን። ለህብረተሰቡ አሁንም ቢሆን ህይወታችን እስካለች ድረስ በዚህ ነው የምትሰሩት እስካለን ድረስ ደሞ እንሰራለን። እኛው አለ ለህብረተሰቡ የምንለው ሆነ ለአላህ ቃል እንገባለን ኢንሻአ ረቡና። አሐድ አሐድ ወላሐድ አሐድ አላሁ አሐድ ዋሪ የሪ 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 አንዶን ላንድነት አንደነበሩት ሩሃቸውን ሰጥተው ለዓለም እንዳበሩት እንደ ቢላል ጽናትን ጉብሳናቅ ማማ
ዳውና አስለምና ጀነት አድራሽ ማማ ወዋን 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 እምሬ ላይ አሁን ሳየው ስሜታችን እምሬ ላይ እነዚህ ሰዎች በጣም ብዙ ማበስ ይጠብቃቸዋል። ምንም የላቸውም እያል እየፈራው የሚስቴር እየጠየቁት ነው። እስቲ ምን ታሰበረመዳል ላይ እንደ ወይም ጉዳቶች ሌሎች ስቴር ትቀጥላላችሁ ወይስ ምን ያሰባች ነገር አለ? በተለይ በዚህ አመት ማለት ነው ይህንን አመት እንዴት እንዳማልፈው ግራ በጣም ተጋባሁ። ግራ ተጋባሁ። አሁን ግራ እንደተጋባሁ ነው ሀቂቃ ለመናገር። ይህንን አመት እንዴት እንደማልፈው ማለት ይጠብቀኛል። ሰው ይጠብቃል። ለምን ባይጠብቅ በተለያየ መንገድ ዘንድሮስ ማዘጋጀ እያለ የሚጠይቀኝ ቀላል ሰው አይደለም። ቀላል እንሻላ ያልኩ ከማለት ውጭ ምንም አለ። ግን ወላሂ እንቅልፍ አጣሁ። እንዴት ነው የምዘጋጀው? ለመዘጋጀቱም እኮ ቅድም ኡስታዝ ራያ ያለው ነገር አለ። ገንዘብ ለማምጣትም ገንዘብ ያስፈልጋል። ግን መስራት እንዳለብኝ አውቃለሁ። እንዴት ነው የምሰራው የሚለውም ደግሞ አጨናንቆኝ ባለበት ሁኔታ ከነ ችግሩ እሰራለሁ የሚል እምነት አለኝ። ኢንሻአላህ እኔ ደግሞ የመሰለኝ ህብረተሰቡ ያልፈለገ ነበር ልክ ከመጀመሪያ ጊዜ እንደጀመሩት በኋላ ደግሞ አንዳንድ ኢንፎርሜሽኖችን ስላሰስ ህብረተሰቡ ደግሞ እያዳመጠው ነው። እሺ እኔ ጋር የቀሩት ስራዎች እንዳሉ አሉና እንደው ሊደፈው ወይ ላላ የገባሁትን ስቃልሳ እንዴት ላደርገ የምለው ሁለቱ ሀሳቦች ስጋጁብኝ ነበረ። በጣም ሲያስቸግረኝ ነበረ። አላቁል ያህልም ጥያቄዎች ደግሞ ልክ እንደምሉት በኢሜይል በተለያየ አዲስ ሜሴጅ በምን በስልክ ምን አይነት ነገር ነው ዑንዋኑ ነው የምጠይቀኝ። ተሰራለ ግበኛ ነው እንደምትሰራ ኤግዛክትሊ ያገሩስ እስካለ ድረስ ደግሞ እንደምትሰራ እርግጠኛ ነህ? እርግጠኛ ነህ ካለ በኋላ ግን ያኒ ታተለ ዑንዋን በየትኛው አጀንዳ ስር በየትኛው እንትን ስር ነው ስር ነው የምትሰራው የሚል ነገር ብቻ ነው የምጠይቀኝና አልሐምዱሊላህ እንደምንም ሆኜ ስራውን ሰራለሁ። ህብረተሰቡ እንዴት አድርጌ እንደማደርስ አላህ ይውቀው። እንዴት አድርጌ እንደማደርስ ስራውን ግን ኦልሞስት ኦሮሚኛ ተናግሬያለሁ ጨርሻለሁ። ዋህዳ ይላል አጀንዳው። ዋህዳ በሚል አጀንዳ ሰር ነው ዋህዳ እና አንድነት በተባለ እንትን ሰር ነው። አማርኛም ኦልሞስት ለማገባደድ ላይ ነኝ። ተጠናቀቀልኝ ነው ያለው። ኢንሻአላህ መስራቱ ይሰራል ህብረተሰቡ ከተቀበለ። አንተ ጋር የሆነ ተስፋዎች ነገር አይቻለሁ። والله ያለሁም ተስፋ አንተ እንደምትጠብቀው አይደለም። ያለሁም ተስፋ ምንድነው እኔም እየጠሩኝ በእኔ ምክንያት ሰዎች ተሰብስበው መሳጅዶች እንድሰራላቸው እና እንድገዛላቸው ለማድረግ ነው። እኔን እንትን ለማድረግ አይደለም። እኔን እንትን ክድማ አድርጌ ለወደፊት አንድ ስቱዲዮ የለን። አንድ ስቱዲዮ የለኝም። እኔ ስቱዲዮ ተከራይተን ነው የምናደርገው። ያ ቃል ውስጣች አንድ ስቱዲዮ ማህበረሰቡ አልሰራለኝም ለእኔ። እኔ ደግሞ አንድ ስቱዲዮ ለመስራት አቅሙ የለኝም። አቅም የለኝም። ስቱዲዮ እኮ ነው። ስቱዲዮ በጣም ትንሽ ነገር ነው። ከኡማው ከህብረተሰባችን ብዛት ከዲን አፍቃሪም ብዛት አንድ ስቱዲዮ የለኝም አገር ውስጥ ማለት ነው። እዚያ ዞር ያለው ወደ 14 ስቴቶች የመሄድ እድል አግኝቻለሁ። ከትንሽ ስቴቶች እንትን ማለት ነው ጨምሮ ማለት ነው። ያ ሁሉ ኮንሰርት አዘጋጅተው እኔም ጋብዘውኝ አይደለም። እኔን ምክንያት አድርጎ አብዛኛው አንደኛው ለዳዕዋ ህብረተሰቡ የመሰብሰብ ምክንያት እንደሆነ የፈለገኝ አልሐምዱሊላህ ተሳክቶልኛል። በእኔ ምክንያት ሰው ተሰብስቧል። በተረፈ ቶፊክ እስላሚክ ሴንተር ባለፈ ጊዜ ያተምኩትን ስፖንሰር ሆኖልኛል። ስፖንሰር ሆነው አሳትመውልኛል። ገንዘብ አውጥተው የስቱዲዮን የህትመቱን እዛ ሀገር ያለው የሀገር ቤቱን አይደለም እዛ ሀገር ይህን ያህል አይደለም የምፈጅባቸው። ቢያንስ $10,000 ከፈጅባቸው በጣም ትልቅ ነው። በዚህ አጋጣሚ ግን መርሳት የማልፈልገው የኳታር ጀማዓ ነው።
يكواتر جماعة كونسرتون بايز زجاجم يكواتر جماعة بزو نقرار القولين فبدأ من الماما سكناتشو الله يطبقاتشو هلاتشو بيالاتشو بات ألاتشو الله بطعم عقونا بزهم لاي دمو يتوفيق إسلاميك سنتر سponsor هنو اللي ينبرون بطعم عما سكنا الله نارمو بزهم لاي الله يطبقاتشو إيه لقر لتاسر بطاك باب عموزي بشتي زقاتش نعم لقر كافنا تعاني بقدر يشي عندي شاتر مكامنا إتلاي كونسرتوش منوراتشو عنا يلقفو من بارشی بکت با کنارشی میلواند تنالو سکار تو نگر آوری یال نونه تی آن نگر هیفت تا آن نگر راسو سرار بلند آن نگر خواب کتو استانگد میلند تنالی کنسرت کازی بیتره دبایی آوری سودالو سر بکنیات زاوتالای نتل سول لباسم سو بکنیات خورو کازی بیتره دزی تگابشی چالو زاوچی میزه گاجی نه دسته نوشتن استادرایی آب ارومیانی با آماریان اینو چون کارلو دزیم لی سرای چالل یانو درمونه اکنون چون میشل آکان ورد گاجی میباد اون یه هدن دزیار بله لی نوشتن بات آنها اونی تا هیلم دغدغه سلام لاموری ولله تمارت نم بترف نه کدوم سیناگرند داره بر استادرایی آب اندون نه and jika agar zafar jemu dila, konser tiada zakatjar, apa tu bapa bizaran, tabel sosial. Jaga. Kepulai itu berzapat? Bipazapat, bayar berzapat, tuh bi. Mana mana? Cikirin lah. Jika awalnya ini, apa lu cikirin orang pun betul tau. Tafsir tu, dengar biasa tau orang agar kuat sahur jorolai. Darasal itu pun lah, desain susunan lah. Awal dia satu mili hingga pelik ukur ustaz inoran ukur. Dia satu mili ustaz, hari dia satu mili ustaz sponsor kono. Persoal merdeka itu hingga pelik soal, lagi mili ukur. Ini jadi budjai dari kenapa nak kerja ini, baik baik kerja. Mungkin aku tak boleh terima dengan na anta tak tu boleh terham. Budak tak cium gila sesiapa ni biasa mana kerja soal pada kunci biasa akal lagi kau biji. Muhammad Faraj Allah jadi orang ikhlas na. Lakukan di sini un, di kau ni tada berono, enten, ega faham, ah, mau. Mereka cakap macam tu kalau cuci, kalau cuci ni macam macam rasu, cakap lah, malam rasu, udah kalah macam tu tengah kalah, sekarang kita cuci kalau cuci, na, program macam ni tengah lagi. Yang kalah macam tu, dah masa kerusi, kerja macam tu, betul betul macam tu, betul betul macam tu, ni kepelajaran macam tu, pelajaran macam tu, betul betul macam tu. Besok saya pun sudah tahu macam cakap ni, tetapi perayaan betul macam tu sahaja, okay? Original aku, original cara berusaha kita insyaallah betul betul dengan lalat dengan tau. Kena kita bicara sahaja lalat dengan tau insyaallah betul ni tak niat. Ini original rasanya dia dah betul betul. Cila dalam community dalam betul betul kita dalam community. Mana cikgu ada mana perjalanan, mana sesuai perjalanan. Biar kopi original rasanya. Ini kerana community sahaja insyaallah kita sahaja betul sahaja boleh boleh dengan ini tak niat. Community, yang cakap itu lagi community ada staff seragam, ada sekolah. Yang tercera, yang terlepas saja, belum berkerja niat tu. بسم الله نزی آهنی الکاچو کمیتیوچ اینجا لامعیت یا بنات مادرش حالن دکه این میشل بگذاریم. آره حالا دنیا که فل زمان است نه نه تبرونوشیم. آه زو وگرنه چالو لو باورت نه لفلگ کال کنی آگهی حالو کفلگ که آگهی حالو کم نگویی آدم بسمار الله ایزار کاونو آدم بسمار یا کناچو Ya, zat kerjit betul dan kena. Alangkah betul apa lah tak lala. Lebrat sahul master lala fufalik umalik tu biar berdendo. Ahulun biar. Inya kuli kerjem. Ada lala babat babat. Bayar kerjok ke bersoga makanai. Mufalik sosial. Yangan makan, yangan master dengmu. Ia mana tali zarak awam macam. Inya na na tasun na bablo. Filazi inya sahat bablo mana na tasi ders. Itu shala serasa sara. Selain itu, kurang kezim, ini abang rasmi alon, original, asli, zat, itu agak sedih kapal. Kalau cakap alon, agar pemulu, hulu, agar berhidat, bista kakal. Selesai, insyaallah, macam zaman, tetak lala cint. Ia fatih, ya salam, ya andinat, dihormat, admayalan. Bismillahirrahmanirrahim. Akhiran, ini. أنا لو نقرب نور
حسابتشن يولدتشنم حساب لجنزب لننور عيد الله بجنزب لننور بيونينجي نعم لجنزب لننور بجنزب لننور بيونينجي ይሄን ሐሳብ ህብረተሰቡ እንደረዳልን ፈልጋለሁ የጋራችን የጋራ የሆነ ሐሳብ ነውና ሁለተኛ ደግሞ እንዴት እንሆን የተባባሩ ሰዎች እንዴት እንደሚሆኑ አላቸው ምን ጊዜም እንዴት እንሆን ተተባባሩ እንዴት እንደሚሆን ምንሆን ይኖራናል የሆነው ነገር የተናገረው ነገር ነው የምንሆነው ነገርም ደግሞ የተናገረው ነገር ነው መሆን የምንፈልገው ነገርም ይሄን ነው በተረፈ አላህ የሰጠንን ጸጋ አላህ የሰጠንን ኒዕማ ዱዓችን ከኛ ጋር እንድትሆኑና እስካሁን ድረስም ስታደርጉልን የነበሩ ዱዓዎች ለኛ በጣም ጉልበታችን ኃይላችን ነውና ዱዓ እንድታደርጉልን እላለሁ አልሐምዱሊላሂ ሲአባ ገለታ ነምናቲ ከጀልቺ ተካዮም ጀለታ ከኑይታ ሲፍት ፊለምቱ ሁመታ امه محمد جعل امته تا نبي تجاري ارغى ما رحمته انا ما سامف انا بو وامنك تغفدان نمني سان اردو في بريتنا دتا امه زاني تو ربي في غلطا نمني ربي تمني هند زان جلتا اسام مرر فتا لبو في جالا نسري دانو ملكسي كرانكي تجالا أهلا العيد فأهلا أهلا أهلا أيها العيد